ልዩ ሚስጥር አለሽ ልዩ ነገር ያልዞርኳት መንደር የለችም ኢትዮጵያ ውስጥ አንቺ ድብቅ ዜማ ዘምቶ ሀገሪቷን ያስጠበቀ ጀግንነት ተመልክቻለሁ ከወንድ ጓደኞቼ ጋራም ፍቅርንም ሆነ መለየትን በጥሞና አስተውላለሁ በሰፈሩ ሁሉ ሀገር አዲስ መንፈስ ማይቷን በጣም አምላኬን አመስግኘዋለሁ አለም ፀሐይ ወዳጆ ባላለሁ እንግዲህ የዚህ ሳምንት እንግዳ ነኝ ስለተጋበዝኩኝ ደግሞ በጣም ደስ ብሎኛል አመሰግናለሁ አንጋፋ አርቲስት አለም ፀሐይ ወዳጆ እንግዳዬ ለመሆን ስለፈቀድሽ ቀናነትሽን ስላሳይሽ በአድማጮች ስም በጣም አመሰግናለሁ እኔም አመሰግናለሁ እግዚአብሔር ይስጥልኝ እንኳን ደህና መጣሽ ብያለሁ ይሄን በቅድሚያ እንኳን ደህና ቆያችሁ ምን እግር ጣለሽ ድንገት ነው ምጥት ያልሽውና አለም ለምን አላማ ነው አሁን የመጣችሁ የመጀመሪያውን ስለምናቀው ብዬ ነው አንድ የትምርትና የባህል ማዕከል ለማቋቋም የጀመርነው ቀዳለን ታይቱ የባህልና የትምርት ማዕከል በአሜሪካን ሀገር ተመስርቶ ለ20 አመታት ያገለግል ቆይቷል ተመሳሳይ የሆኑ ማዕከልና ድርጅቶችን ወደ 16 የሚሆኑ አሜሪካ ግዛቶች ውስጥ መስርተናል አውስትራሊያን ካናዳን ጨምሮ አሁን ደግሞ በኢትዮጵያ ቀደም ሲል ታይቱ በኢትዮጵያ በሚል የግጥም ሽቶች በሜይ ወር ላይ እናካሄድ ነበር በየአመቱ አሁን ግን ቋሚ ታኖሮን ቋሚ የጥበብ ሰዎች ቋሚ ተቋም ቋሚ በጀት አበጅተን እንዴት ይችን ሀገር መርዳት አለብን ወገኖቻችንን እንዴት መርዳት አለብን ጥበቡንስ እንዴት ነው ለተሻለ መንገድ ልንረዳ ምን ይችላል በማለት በወሰነው ውሳኔ መሰረት ነው የመጣሁት እሱ ጉዳይ ላይ እንግዲህ እየተሯሯጥኩ ነው በሙዚቃ ግጥሞችሽ ያሞካሸሻት ኢትዮጵያ በግጥምም እንደዚሁ ስለሷ የገጠምሽላት ኢትዮጵያን እንዴት አገኘሻት ኢትዮጵያ በጣም እዚህ በህንጻ ስራዋ በመንገዱ በሱቅ ብዛት በንግዶቿ በጣም ቀናና ሰፊ መንገድ ላይ ናት ይሁን እንጂ ታሪክ እንደሚፈቅደው ባህሏ እንደሚያመለክተው በማክላችን ያለው ያለማግባባትና በጥቂት ሰዎች ምክንያት የተፈጠረው ልዩነት ውድ ሀገራችንን እንዳይጎዳ ስለመሰጋ በዚህ በህዝቧ ማሐከል ሰላም እንዲኖርና በእኩልነት በመደማመጥ በመከባበር አብረው የሚኖሩበትን መንገድ እንዲጀምሩ በእውነት ሁላችንም ጥረት ማድረግ አለብን አሁንም የተያዘው ነገር ቀና ይመስላል እግዚአብሔር ደግሞ መጨረሻውን ያሳምርልን እላለሁ Joyce era Le so di gioia fede Le so di gioia era Le so di gioia balem zuria hullu Salami ho medru hullu አለም ፀሐይ ወዳጆን ስናነሳ በዋናነት በትወናው በመድረክ ቲያትር በማዘጋጀት በግጥምን ስራዎቿ በሙዚቃ ግጥምን በበርካታ ሁለገብ ናት እንዴ ቲያትሩን ነጥለን ብንወስድ ብሔራዊ ቲያትር አንችላለሽበት የኪነ ጥበብ ህይወት ጉዞ የራሱን አስተዋጽኦ እንዳበረከተ እገምታለሁ በርካታ ቲያትሮችን ሰርተሻል ያ ቤት ላንቺ የኪነ ጥበብ ህይወት የሰጠውን አስተዋጽኦ ብናነሳ ደስ ይለኛል በተለይ ቲያትሩ ላይ ትወናው ላይ ዝግጅቱ ላይ እኔ ቲያትር የጀመርኩት ገና የ13 አመት ልጅ ሆኜ ነው ኤሌመንታሪ ተማሪ ነበርኩኝ በኤሌመንታሪ ትምህርት ቤት ውስጥ የነበሩት የመዝሙር መምህሬ እንዳጋጣሚ ደራሲ መላኩ አሻግሬ ናቸው እኚህ ታላቅ ደራሲ አዘጋጅና ተዋናይ በእውነት በኢትዮጵያ የቲያትር ታሪክ ውስጥ ከፍተኛ ሚና የነበራቸው ብዙ ያልተነገረላቸው ታላቅ ሰው ነበሩ እና ጋሽ መላኩ ከኤሌመንታሪ ያለኝን እንቅስቃሴና ሁኔታ ወይም አክቲቪቲ አይቶ ለቲያትር ወስዶኝ ቲያትር የጀመርኩት በገር ፍቅር ቤት ውስጥ ነው ሎሬት ጸጋይ ገብረ መድን በቲያትር እድገት ክበብ ውስጥ የምናረጋውን እንቅስቃሴ በመመልከትና ለብሔራዊ ቲያትር የወጣት ተዋናዮች መምጣት አስፈላጊነቱን በመገንዘብ የቲያትር ትምህርት ቤት ከፍቶ በብሔራዊ ቲያትር ቤት ውስጥ ከነበሩት ተወዳዳሪ 300 በላይ ከሆኑ ተማሪዎች 12 ክፍልን ያጠናቀቁ 12 ተዋናዮችን መልምሎ እንድንገባ አደረገ። በዛን ወቅት ብሔራዊ ቲያትር ቤት ጋሽ ጸጋይን ጨምሮ ጋሽ አባተ መኩሪያ፣ ጋሽ ተስፋዬ ገሰሰ፣ ደበበ ሸቱ፣ ወጋየሁ ንጋቱ፣ ሃይማኖት አለሙ፣ ስብሐት ተሰማ እነዚህንና መሰል የሆኑ ታላላቅ የቲያትር ትምህርት በውጭ ሀገር ተምረው የመጡ መምህራን የኛ መምህራን ሆነው
የተመደቡ ከዛ በተረፈ ደግሞ በመድረክ ዓለም የትወና ታሪክ ውስጥ አንቱ የሚሰኙ እናውላቸው ደጀኔን ተስፋይሳ ሁሉ እናስነገቸው ወርቁና ስካላምንሽዋ ተረክበውን አብረን መንቀሳቀስ ጀመርን እና ከነዚህ ታላላቅ ሰዎች ጋር መሳተፍ በራሱ ትልቅ ልምድ እንዳካበት ትልቅ ትምህርት ቤት እንዲሆነኝ ረድቶኛል። ዛሬ ባይሳካላችሁ ከማችሁት መኩሩንም ማለት ይሄን በኢትዮጵያ ላይ የመግነን ሐሳባችሁን ከብራና ላይ ብቻ ሳይሆን ከልቦናችሁም እንድትፈቁት ያሻል። አይቱን እንዴት ተዋወቅሻቸው? እና ደግሞ ትውልዱ በራሱ ማወቅ በሚገባው ልክ ያወቀ ነው ብለሽ ታስቢያለሽ ወይ? የአሜሪካን ኤምባሲ የህዝብ ግንኙነት ኃላፊ የነበረው ሚስተር ጆን በርነስ ይባላል። ኪንግ መንልክ እንደ ታይቱ የሚል በክሪስ ፕራውቲ ተጽፎ ያለቀ መጽሐፍ የታተመ ቢሮ ድረስ ይዞልኝ መጥቶ ታይቱን ስትጫወች ስቴጅ ላይ ማየት ፈልጋለሁ ብሎ ያን መጽሐፍ ሰጥቶኝ ሲሄድ ያንን መጽሐፍ ካነበብኩ በኋላ ግን አቃቸዋለሁ ምላቸውን ታይቱ ሳይሆን አዲስ ታይቱ ተረዳሁ ማለት ነው። እና ቴጌ ታይቱን ጠጋ ብሎ ያልተገነዘበ ሰው ካለ መቼም አዝናለሁ። በተለይ ኢትዮጵያዊ ሆኖ ቢያውቃቸው ደስ ይለኛል። ትውልዱ በሚፈልገው ልክ ያቃቸዋል፣ ተረድቷቸዋል ብለሽ ታስቢያለሽ? ይህ እንግዲህ ትውልዱ ቴጌ ታይቱን ተረድቷል የሚለው ጥያቄ እንጃ በምን መልክ እንደማየው። ምክንያቱም በየሄድኩበት የማገኛቸው ወጣቶች ደግሞ ለምን አልተሰራም፣ ለምን አልሆነም፣ ምን እንርዳ የሚለኝም ወጣት ስለማገኝ በጥቂት ሁኔታውን ባልተገነዘቡ ታሪኩ ተጣሞ በደረሳቸው ሰዎች ምክንያት ያለው ችግር ሀገራችን ላይ ጠቅላላ እንደ ችግር ሆኖ የሚታየው ነገር ያ ነው። የአብዛኛው ኢትዮጵያዊ ችግር ነው ብዬ ግን አላምንም። ያቅታታል ብለህ ነው? ሁሉም እኛ ባልነው መሰረት የማታቃኑት ከሆነ ይሰራል ይሰራል። አዎ እንደውም በቅርብ ጊዜ አንዳንዶቹ በአፍሪካ መዲና ላይ ማሊ ወይም ሳውዝ አፍሪካ ለምን አናረጋትም፣ ያኔ ነው የኢትዮጵያ ሕዝብ የሚረዳት እስከ ማለት የደረሱ እና የሚጠይቁኝ አፍሪካውያኖች አሉ። በጎንደር አካባቢ እንዲቆም ሀውልቷ የጠየቁኝ አሉ። እኔ ግን ከዘር በላይ ስለሆነች ቴጌ ጣይቱ ሲሆን በአፍሪካ በዓለም ደረጃ የሚነገርላት ታላቅ ንግስት ስለሆነች ወደ ጎጆ የመውሰዱን ወደ ታች የማውረዱን ነገር አልፈቅድም፣ ህሊናዬ ደስ አይለው፣ ሁሉ ነገር የተቃና መንገድ ይዛል የሚል እምነት አለኝ። እኔ በህይወት ባላየውም ይሄ ሀውልት በኢትዮጵያ ምድር ላይ በቀጣዩ ትውልድ ይቆማል የሚል እምነት አለኝ እንጂ የጣይቱ ሀውልት ቆረቆረቻትና በመሰረተቻት አዲስ አበባ ከተማ ላይ ቦታ ያጣል ብዬ በፍጹም ተስፋዬን መቁረጥ አልፈልግም። እቴጌ ጣይቱ ከዘር በላይ ናቸው፣ ከአንድ ወገን በላይ ናቸው። በዘራቸውም በጣም ድብልቅ የሆኑ ሰው ናቸው። ብዙ የኢትዮጵያን የህብረተሰብ ክፍል ሲያጋቡ፣ ሲያፋቅሩ፣ ሲያስተሳሰሩ የነበሩ ንግስት ናቸው። ከአንድ ቋንቋ ከአንድ አካባቢ በላይ ናቸው። ኢትዮጵያን በነጻነትና በክብር እንድትኖር ያደረጉ ናቸው። ሌላው ምናልባት አለም ፀሐይ፣ ብዙ ጊዜ አንቺ የምትታወቂበት ጉዳይ የሙዚቃ ግጥሞችሽ ናቸውና የሙዚቃ ግጥሞችሽን ስናነሳ የተለየ ምልከታ፣ ጠንከር ያሉ ሀሳቦች ይነሱባቸዋልና ስለሱ ጥቂት ብናወራ ደስ ይለኛል። ከዛ ባለፈ እንደው ሴት ሆና የወንድ ስለ ስነ ልቦናን ማፍቀሩን፣ መውደዱን፣ መከፋቱን በሙዚቃ ግጥሞችሽ ወንዶቹ እንኳን በማይገልጹበት መንገድ ነው የምትገልጹ እና ይሄ ከምን መነጨ? ስለዚህ ደግሞ ጥቂት እናውራ። እንግዲህ እኔ ግጥምና ቲያትር እኩል መሳ ለመሳ ነው በልጅነት የጀመርኩት። አንዱ በአያቶቼ ቤት በማድግበት ሰዓት ወንዱ አያቴ እጅግ በጣም የመጽሐፍ ማንበብ ያስረጸው ነው ያለፉት። ለሳቸው ከፍተኛ ባለውለታ ነኝ። የስነ ጽሁፍ ችሎታና ቃላትም ሆነ ያረፍተ ነገር አቅም ለማግኘት የሰው ልጅ ሁልጊዜ ማንበብ አለበት። መጀመሪያ የማንበብ አቅም ነው መፈጠር ያለበት እና በጣም አነባለሁ። በሳቸው የማንበብ ባህል ማስተማር አሁንም ድረስ ሳላነብ መተኛት አልችልም። በጣም አነባለሁ። አንቺን መሳይ ቆንጆ ለእኔ ሰጠኝን መውደዴን ወደድኩት ያንቺ ያረገኝ። ለኢትዮጵያ ከ50 በላይ የሆኑ ድምፃውያኖች ስራዬን ሰርተውልኛል። ከነዚህም እጅግ ታላላቆቹ ዘፍነውታል። የመጀመሪያ ባሌ በኢትዮጵያ ኪነ ጥበብ ውስጥ ትልቅ ሚና የነበረው ሰው ነው ጋሽታዴ። ሁለተኛውም ደግሞ ደጀኔ ማለት ከአቶ ማሸቴ ጋራ የኢትዮጵያን ሙዚቃ በሸክላና ቴፕ ሬከርደር በመቅረጽ የሙዚቃ ንግድንም የሙዚቃ ማህበርንም በመመስረት ግንባር ቀደሞቹ ናቸው። እነዚህ ሰዎች በህይወቴ ውስጥ መግባት ማለት
ተችነታቸውን ሀያሲነታቸውን ስለማይ እነሱም እጅግ በጣም ያሳደጉኝ ይመስለኛል። የባህር ፈርጥነሽ ሽሽገ ደበቀንኩ የንጋት ድርሳኔ ያገር በቃይ ስንኩ ለመናሽ ሙሉ የሴት ጾም ድንቁ። በተረፈ እንደተባለው ብዙዎቹ ወንዶች ታውቂያለሽ ወይ የወንድ ግጥም እንዴት እንዲያደርገሽ ጻፍሽ ብለው ሲሉኝ የሚመስለኝ ወይም የምመልሰው አንድም አድናቂ ነኝ፣ ውበት አደንቃለሁ፣ ለማድነቅ አልነፍግም፣ ንፍገት የለኝም፣ ስወድም ሳደንቅም ቸር ነኝ፣ አልነፍግም። አሁንም ብዙ ጊዜ አድናቆት የሚነፍጉ ሰዎች ያሳዝኑኛል። በእውነት እሱ ነው። ሁለተኛ አያለሁ፣ አዳምጣለሁ። ከወንድ ጓደኞቼ ጋራም ፍቅርንም ሆነ መለየትን በጥሞና አስተውላለሁና እሱም ይረዳኝ ይመስለኛል። መጠሪያል ተገኘ የሚሆንሽ ላንቺ ተስማምቶ ቁንጅና ራሱን ውበት ነፍሲ ወትም ዘርቶ በሙዚቃ ግጥሞች ላይ እንደው ቆይታ ስናደርግ ሌላው ስለ ኢትዮጵያ የገጠምሻቸው በዜማ ታጅበው ስለተሰሩት ስራዎች እንደው ጥቂት ብትነግሪኝ ደስ ይለኛል። ለኢትዮጵያ መቅጠም ብዕርሽ ቀለሙን እንደ ልቡ ይተፋል፣ አቅማታጭም የምትወጃትን ሀገር ለማሞገስ በደንብ ለእሷን ለማሞካሸት ውበቷን ለመግለጽ በኢትዮጵያ ውስጥ ከደራሲ መላኩ አሻግሬ ጋራ ያልሄድኩበት አውራጃ ያልሄድኩበት ወረዳ ያልዞርኳት መንደር የለችም ኢትዮጵያ ውስጥ። ሙቀቷን፣ ብርዷን፣ ወይና ደጋውን፣ በረሃውን፣ የኢትዮጵያን የክልል ድንበሮች በሰሜን ኤርትራን አልፌ እስከ ሱዳን ግዛት ጠረፍ ነበር የምንሄደው። በዚህ በሐረር እስከ ሶማሌ ጠረፍ ነበር የምንሄደው እና እያንዳንዱ ተሰጥኦዋን አይቼዋለሁኝ። የኢትዮጵያን እያንዳንዱን ህዝቧን አይቼዋለሁ። ምን አይነት የዋህ ደግ ጥሩ ህዝብ፣ በጣም ውብ የሆነ ህዝብ እንደሆነ ተመልክቼዋለሁ እና ደግነቱ አንዳንድ ጊዜ እስከሚደንቅ ድረስ የራሱን አልጋ ሰጥቶ የራሱን ምግብ አቅርቦ እሱ ሳይኖረው ላንተ ጋብዞ የሚኖር ህዝብ ነው እና ያንን ውበት ወይም ያችን ሀገር የዛን ሀገር ደግነት ማስተዋል ምንም ለቃላት መግለጽ ሊከብደን አይገባም። በዛ ላይ ደግሞ በእኔ ትውልድ ውስጥ ኢትዮጵያን የሚነካ ጠላት መጥቶም አይቼዋለሁ። ዳር ድንበር አላስከብርም በሚል በኤርትራ በኩል የነበረውን ግጭት ተመልክቻለሁ። ወታደሩ መሀል ነበርኩኝ። ከድፍን ኢትዮጵያ ጠቅልሎ ኢትዮጵያ አትነጣጠልም በሚል የዘመተ ሰራዊት ውስጥ አብሬ ሰርቻለሁ። በሶማሌ በኩልም እንደዛው የሶማሌን ጦር ያለ አንድ ማወላወል አብሮ ዘምቶ ሀገሪቷን ያስጠበቀ ጀግንነት ተመልክቻለሁ እና ስለነዛ ጀግኖች መጻፍ ስለነዛ ህዝብና ኢትዮጵያ መጻፍ አይከብደኝም። አሁን ደግሞ እንደገና ሌላ ጀግኖች እንድመሰክር አረገኝ ሀገሬ። አሁን በወጡት በአዲሱ ህግ ማስከበር ዘመቻ የሀገር መከላከያ ሰራዊታችን የወሰደውን በአማራው በኩል ሚሊሻውና ህዝቡ ተረባርቦ ያደረገውን ትግል ስመለከት እንደገና ሌላ የዘመን አዳዲስ ትግሎች ጀግኖች ያገኘን ማለት ነው። የዚህ ትውልድ ጀግኖችም ተፈጠሩ። ሴቶቹ በተለይ እጅግ ሊዘመርላቸው ሊዘፈንላቸው ሊጻፍላቸው ይገባል። በዛ የተነሳ ሳልወድ በግድ ብዕሬን አነሳለሁ እና ብዙ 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 ስላገር ጽፎ ያለው ልዩ ነገር ስለ ግጥሞችሽ እናውራ። ብዙዎች በጣም የሚወዷቸው በራስሽ አቀራረብ የሚቀርቡት ናቸው። ከዛ ባለፈ ደግሞ ከግጥሞችሽ አንዱ ስለ ኢትዮጵያ በቅርብ የገጠምሽውን ብናነሳ ደስ ይለኛል። ሱሴ ነሽ ኢትዮጵያ። አዎ፣ ምንድነው በጣም ለረጅም ዘመን ሀገሬን ርቄ በኖርኩበት ጊዜ ውስጥ ስራዎቼ ክልክል ናቸው። ሀገሬ እኔንም የጠየቁ ጋዜጠኞች እንደዚህ አሁን እንዳንተ ተመልሰው ስራ አይኖራቸውም ነበር። እናም ሳሎሚዎች የተዘጉበት መድረክ እኔን ኢንተርቪው በማድረጋቸው ነው።
ከዛም በኋላ ስማችንን የጠሩ ሰዎች ከብሔራዊ ቲያትር መድረክ በደብዳቤ ተሰናበቱበት ሁኔታዎች ነበሩ። መጻፍቶቼ፣ ግጥሞቼ ወይም ሲዲዮቼ አገሬ ውስጥ አይገቡም ነበር። ያ ሁሉ አልፎ ዶክተር አብይ መጥቶ የዶክተር አብይም አካባቢው ያሉት ለለውጥ አዲስ መንፈስ ይዘው ሲመጡ ራሴን መቆጣጠር እስኪያቅተኝ ድረስ የደስታ ለቅሶም አልቅሻለሁ። ደስ ብሎኛል በጣም። አገሬ አዲስ መንፈስ ማየቷን በጣም አምላኬን አመስግኛለሁ። በዛ የተነሳ የተጻፈ ነበር ያ ግጥም። አንቺ ድብቅ ዜማ ሰው የማይደርስበት ድብቅ ታምር አለሽ ያሳዘነሽ በኖ ዳግም ትንሽ አለሽ። አሁንም በድጋሚ ኢትዮጵያ ምን ጊዜም እንደማትጠፋ ምን ጊዜም ታላቅ አገር እንደሆነች እንደምትኖር እግዚአብሔር ኃያልና ያ ኃያል እግዚአብሔር ደግሞ ሁሉ ጊዜም ኢትዮጵያን ከክፉ ነገር እንዴት እንደሚሰውራት ህዝቧም ደግ ህዝብ እንጂ ፈሪና ሚጠፋ ህዝብ እንዳልሆነ ጀግና ህዝብ እንደሆነ እና በዛ ላይ የተመሰረተ ግጥም ነው የጻፍኩት። እርግጥ ግጥሞች አነባብ እንዳልከው ይወስናቸዋል። በተፈጥሮዬ ያለኝ ድምጽ ኃይል ድምጽ አለኝ ይሉኛል ሲያደንቁ ነው መስማው። ሌላው ደግሞ በስልጠና ላይ የግጥም አነባብ የስነ ጽሁፍ አነባብ የወሰድናቸውም ትሬኒንጎች ቀላል አይደሉም። እሱም ይረዳኝ ይመስለኛል። ምን ነው እንደዚህ ቀለለን? የተጣለብን አደራ የቃል የእምነቱ ጫናችን መጫኛው ተፈታ መሰል ቀለለን ሰውነታችን። ስንጓዝ አልከብድም አለን ስንተኛም አያስቸግረን። ከባለፉት 2-3 አመታት ወዲህ በኢትዮጵያ መተሻል አሁንም ለግል ጉዳይም ላሰብሽው ማላማ መተሻል ኢትዮጵያ እንዲህ በግጥም ያደነቅሻትን ኢትዮጵያ በተለያየ መንገድ ተናግረሽማት ግቢላትን ኢትዮጵያ ቋሚ መኖሪያ ቦታሽ ለማድረግ ምን ታስቢያለሽ? እስከ መቼ ተመላልሶ ይቻላል? ማሰብ እኮ አልቀረም ግን አንደኛ በስደት ዓለም በመኖርበት ሰዓት ስለ ኢትዮጵያ እየዘመርኩ ለህዝቦቿ የሚገባቸውን ነገር ቦታ ስሰራ ኖርኩ እንጂ ለራሴ ቦታ ስሰራ አልቆየሁም። ምንም አይነት ጥሪት የለኝም። ምንም አይነት ያስቀመጥኩት ገንዘብ የለኝም። በአሁኑ ሰዓት ደግሞ ዝም ብሎ ወደ ሀገር ለመምጣት ቀላል እንዳልሆነም ተመልክቻለሁ። ይሁን እንጂ በዚህ አጋጣሚ በቅርበትም በቤተሰብነትም ምንም ማላቀው አቶ ቴዎድሮስ የተባለ ሰው የዚህ ሆቴል ባለቤት ነው። እንደውም አሁን እኔ እናንተ ቃለ መጠይቅ የምናረግበት የጎልደን ሮያል ሆቴል ባለቤት የናሁ ቲቪ ባለቤት ነው። 10 ሚሊዮን ብር የሚያወጣ አፓርትመንት ሸልሞኝ ወረቀቱን አስረክብሻለሁ የሚለውን ነገር አሁን እዚህ ለመቀበልም አንድም በዚያው እግረ መንገድ ነው የመጣሁት እና ያንን ቤት ካገኘው እኔ ለኔ አንዲት መኖሪያ እስከተገኘ ድረስ በእውነት ለመናገር አሁን እንዳልኩት ይህንን የትምህርትና የባህል ማዕከል ለማጠናከርና ለመቀጠል ከ50 በላይ የተሸለመ ትልቅ ድርጅት ነው የኔ ድርጅትና እንዲህ ዝም ብሎ እንትን የሚባል አይደለም። ያን ድርጅት እዛም አንድ አነስተኛ ማዕከል ፈጥረን ማዕከሉ ስራውን በራሱ የሚያካሂድበት ሁኔታ ለማረጋገጥም ህልሜም ነው እና ያንን ለማድረግም እቀዳለኝ ማለቴ ነው። በቅርቡ ቲያትር የጀመርሽበት 50ኛ አመት በተለየ መንገድ እንደሚከበር እንደሚታሰብ ሰምቻለሁ። 50 አመት ሞላሽ አለምዬ፣ የማርጀት ወይስ አዲስ ሆነ ጉልበት የማግኘት አቅም አለው? ይሄ በጣም ብዙ ትርጉም እንዳለው ገምታለሁ ለወጣቶቹም ላሉትም ለሚመጡትም ጀመርና እንኳን ደስ አለሽ በዚህ አጋጣሚ። እና ምን አይነት አቅም አለሽ? አሁን ምን እየተሰማሽ ነው? የሚገርመው ነገር ዛሬም እዛ መድኃኒዓለም ትምህርት ቤት ያለችው የ18 አመት ልጅ ስሜት ነው የሚሰማኝ። አንድ ቀን የረጅም እድሜ ወይም የማርጀት ስሜት ተሰምቶኛ አቅም ቁጭ ብዬ በማስብበት ሰዓት ግን ከ150 ያላነሰ አመት መኖሬን አውቃለሁ። ምክንያቱም በቀን ውስጥ በምንም መንገድ ከአራት ወይ ከአምስት ያነሰ ፕሮግራም በህይወቴ ውስጥ ሰርቼ አላውቅም። እምተኛው 4-5 ሰዓት ነው። እንቅልፍ ነው የሚጎዳኝ። በጣም ነው የምጎዳው ራሴን። አሁንም እዚህ መጥቼ ሰዎች ኢትዮጵያ ሂጅ ተኝቼ መጣሁ ሲሉኝ ይገርመኛል። አሁንም እዚህ መጥቼ ተኝቼ አላውቅም እና በቀን ውስጥ ከፋፍዬ የምሰራትን ስራ ብዛት ስለማይ እነዛን ስቆጥር እድሜ
በጣም ብዙ ነው የኖርኩት እነን ለመናገር ብዙ ኖር ያለው ድካም ግን ተሰምቶኛ ያቀም አሁንም ደግሞ እቺ የጀመርኳቸው ነገሮች ለመጨረስ ለምሯሯጥ እዛ ላይ አተኩሬ የመድከብ ነገር ላይ ፊት ሰጥቻላቅም 50ኛ አመት የሙያ ልምዴን በሚመለከት የተለያዩ ኮሚቴዎች ተቋቁሞ ዛም አሜሪካን ሀገር እዚህም ለማክበር በሰፊው ተጀምሮ ነበር። አንዱ እዚህ የኮቪድ-19 ጉዳይ ሁሉን እቅድ ነው ያበላሸው። ግን የማይቀር ነገር ነው። በሰፊው ያከብራሉ በያስባለው ብዙ የሙያ ጓደኞቼ የሙያ ልጆቼ በተለይም ደግሞ በህፃናት አምባ ፍርቻቸው ዛሬ ኢትዮጵያ ውስጥ በህክምና በህግ በተለያዩ ሙያ ላይ የተሰማሩት ልጆቼ በጣም በሰፊው ለማክበር እየተሯሯጡ እንደሆነም አቃለሁ። ለቤተሰቦች እስቲ ንገሪን ስለ ልጆችሽ። ከደቤ ጋር አንድ ፕሮግራም ስንሳተፍ ነበርና ሲነግራቸው ነበር እኔ እኮ 24 ሰዓት አይበቃኝም ብላ ከእግዚአብሔር ጋር ትጣላለች አለ። እና ብዙ ሰዎች አንቺም 24 ሰዓት ነው ያለሽ ይሉኛል። እውነት ነው። ልጆቼ እዚህ ውስጥ ተካተው ነው ለነሱም እንደዛው ፍቅርና ጊዜን ሳልነፍጋቸው ነው ያሳደኳቸው። ይሁን እንጂ ሌላ ትርፍ ጊዜ ኖሮኝ ቢሆን ኖሮ ልጆቼ ሊያገኙት የሚችሉት ነገር ያሳጣኋቸው ይመስለኛል። ወንዱ ልጄ ትውልድ ታደሰ ይባላል። ሴቷ ልጄ አይናለም ደጀኔ ትባላለች። ትውልድ ታደሰ NIH የሚባል የናሽናል ሄልዝ ኢንስቲትዩት ውስጥ ነው የሚሰራው። አይናለም ደጀኔ ደግሞ በማርኬቲንግና በፐብሊክ ሪሌሽን ተመረቀ። ካሜራ ፊት መሆን አትወድም። ከካሜራ በኋላ ግን ብዙ ፕሮዳክሽኖች እየሰራች ነው። አሁንም ለማስተርሷ ካሊፎርኒያ በዚህ በጃንዋሪ መጨረሻ ላይ ትሄዳለች። እነሱ ናቸው እንግዲህ ልጆቼ። አለምዬ ዝፈኝ ዝፈኝ አይልሽ? ያው ግን ድምጽ የለኝም። ድሮ ልጆኝ ባስበው ኖሮ ጥሩ ነበር። አሁን እንኳን ላስቢው አላቀ። በጣም አመሰግናለሁ። የትኛውን ልጋብስ? እንደው አንቺ ከጻፍሻቸው የሙዚቃ ግጥሞች በጉድ ከልጆች ማለትን ተወጃለሽ አይነት ነው። በእውነት ምትወደውን አርግላቸው አንተ ይፈልከው። ከባድ ጥያቄ ነው። በጣም አመሰግናለሁ አለምዬ። እናመሰግናለን። አሚን። እኔ ጌታ አንተንም አመሰግናለሁ። እግዚአብሔር ይስጥልኝ። መሰንበቻችን ይቀጥላል። አድማጮቻችን ያው አንዱን ጋብዘን እንሰናበታለን።